አገር የምትመረበትን አጀንዳ የሚቀርጸው ማን ነው? አጀንዳ እንዴት ይቀረጻል? መነሻው ምንድነው? ማን ነው የሚወስነው? ማን በቀረጸው አጀንዳ ነው አገር የምትመራው? አገራችን ውስጥ ያሉት አጀንዳዎች በትክክል አገራችንን ሊያሻግሩ የሚችሉ አጀንዳዎች ናቸው ወይ? እኛ ነን እንዴ የቀረጽናቸው? ማን ነው የቀረጻቸው? እንዴት ተቀረጹ? መነሻቸው ምንድነው? የማንን ችግር ይፈታሉ? ኢትዮጵያ ውስጥ ምግብ ሳይበሉ የሚማሩ ልጆች እንዳይኖሩ ነው። እኛ ሁሉ ቦታ ላይ ፕሮጀክት መጀመር አንችልም። ነገር ግን አስተሳሰብ እንዲሆን፣ ሲስተም እንዲሆን፣ ህግ እንዲሆን፣ መብት እንዲሆን ነው እየታገልን ያለ ነው። ፍትሃዊ የሀብት ክፍፍልን ስናመጣው አማራ ክልል ተራበ ማለት እጅግ በጣም ከባድ ችግር በአገሪቷ ላይ ይመጣል ማለት ነው። አገራችን ብዙ አምራች ኃይል ታጣለች ማለት ነው። የትግራይ ልጆች እንዲራቡ አልፈልግም። አገሬ ሳይንቲስቶችን ትራባለች፣ ወደፊት ሰዎችን እንራባለን። የኦሮሚያ ልጆች እንዲራቡ አልፈልግም። ስራ ፈጣሪ ልጆች እራባለሁ፣ ስሸመግል የሚያግዘኝ አጣለሁ። ማረፍ አንችልም፣ አገር ማረፍ አትችልም። የሶማሌና የአፋር ልጆች እንዲራቡ አልፈልግም፣ ምክንያቱም የቴክኖሎጂ ጂኒየሶች እንራባለን በኋላ አናገኛቸውም፣ አይኖሩንም፣ ጥገኞች ይሆናሉ። ማረፍ አንችልም። ለዚህ ነው የምግብ ፕሮግራም የችግረኞች መርጃ አይደለም፣ የሁሉም ልጆች መብት ነው መሆን ያለበት የምንለው። ስለ ህንፃ ልከራከር? ስለምን ልከራከር? ምግብ ያልበሉ ልጆችን ይዤ የተከበራችሁ እንግዶች፣ ክቡራን ጋዜጠኞች፣ የሚዲያ ኃላፊዎች፣ ሰራተኞች፣ ከሁሉ አስቀድሜ ይሄን እድል ለሰጣችሁኝ አዘጋጆች ለሁላችሁም ከፍ ያለ ምስጋና አቀርባለሁ። በዚህ ሴቶችና ሚዲያ በሚል በተዘጋጀ ፌስቲቫል ላይ ስጋበዝ ቢኒ ሲደውልልኝ እጅግ በጣም ነው ደስ ያለኝ። ቢኒያም ታንክ ዩ፣ በጣም ወንደርፉል ኢንትሮዳክሽን ነው የሰጠኝ። ምናልባት ማይነር ኮሬክሽን፣ የመንገዱ ስያሜ ሰቆጣ ከተማ ውስጥ ነው፣ ቻግኒ አይደለም። ማናቸው ታዳሚዎቹ? እነማን ናቸው? ለማን ነው የምናገረው ብዬ ስጠይቅ የሚዲያ ሰዎች ናቸው፣ ጋዜጠኞች ናቸው ሲለኝ እጅግ በጣም ነው የተደሰትኩት። እንዴት ልንገራቸው? በቃሌ ልናገር? ልጻፈው? የትኛውን ሀሳብ ላንሳ? የትኛው ላይ ትኩረት ላርግ ስል እጅግ በጣም ስጨነቅ ነው የዋልኩት። በዛ ላይ በጣም ብዙ ስራ ነበረኝ። ግን ከምን ጀምሬ የት ነው ባህር ውስጥ ገባው? የቱ ልንገራቸው? ለምን የጉዳዩ ጥልቀት እጅግ በጣም ብዙ ስለሆነ እንዴት አድርጌ እንደምነግራችሁ ሳወጣ ሳወርድ ነው የዋልኩት። ዛሬ ቀኑ ሙሉ ግማሹን ጽፌዋለሁ፣ ግማሹን በቃሌ ነው የምናገረው። ግን የልቤ ልቤን ነው የማወራው። ስለዚህ በጣም ደስ ብሎኛል። ሚዲያና ሴቶች የሚለውን ቃል ቢኒያም ሲነግረኝ አንድ ነገር ነው ወደ ልቤ የመጣው፣ አጀንዳ ሴቲንግ። በዲቨሎፕመንት ስተዲስ ውስጥ አጀንዳ ሴቲንግ እንደ አንድ ኮርስ ይሰጣል። ኮርሱ ውስጥ አጀንዳ ሴቲንግ ምንድን ነው? አገር የምትመራበትን አጀንዳ የሚቀርጸው ማን ነው? አጀንዳ እንዴት ይቀረጻል? መነሻው ምንድን ነው? ማን ነው የሚወስነው? ማን በቀረጸው አጀንዳ ነው አገር የምትመራው? ለምን? ማን ነው የሚሞግተው? ማን ነው የሚያሻሽለው? ማን ነው የሚቀይረው? እንዴት ይቀየራል? በትምህርቱ ዲስፕሊን ውስጥ ያለ ነው። ስለዚህ ሚዲያና ሴቶች ሲለኝ አጀንዳ ሴቲንግ ነው ወደ ልቤ የመጣው። አገራችን ውስጥ ያሉት አጀንዳዎች በትክክል አገራችንን ሊያሻግሩ የሚችሉ አጀንዳዎች ናቸው ወይ? እኛ ነን እንደ የቀረጽናቸው? ማን ነው የቀረጻቸው? እንዴት ተቀረጹ? መነሻቸው ምንድን ነው? የማንን ችግር ይፈታሉ? እንዴት ይሆናል? እነዚህን መጠየቅ ስላለብን ነው አጀንዳ ሴቲንግ የምትል ቃል የመጣችልኝ። ሚዲያ ትልቅ መሳሪያ ስለሆነ፣ በዛ ላይ በርካታ ችግር ያለበት ሀገር ውስጥ ስለሆን፣
እንደ ሴት ደግሞ እኛ የምናቃቸው የምንጋፈጣቸው በርካታ ችግሮች ስላሉ ተፈጥሮ የጣለብንን ኃላፊነት ለመወጣት ደፋ ቀና በምንልበት ጊዜ በርካታ ግብግቦች ስለሚገጥሙን ይሄ ደግሞ ምቹ ስላልሆነ ሀገሩ ምቹ ስላልሆነ ሲስተሙ ምቹ ስላልሆነ በድህነት የምንጠቃው እኛ ስለሆን እኛ የህብረተሰብ ኃላፊዎች ስለሆን ልጅ ወልደን የምናሳድግ እኛ ስለሆን ይሄንን አጀንዳ ማን ነው ይዞት ወደፊት የሚሄደው? ይሄ ነበር በውስጥ የሚመላለሰው። ለትምህርት ያለኝ ፓሽን በጣም ትልቅ በመሆኑ ከ15 ዓመት በፊት ኦልሞስት 17 ዓመት ሆኗል ትምህርት ቤቱ። ስለ ትምህርት ቤት ብዙ ቀን አወጣለሁ አወርዳለሁ። እጅግ በጣም ጠንካራ ተሟጋች ነኝ ለትምህርት ቤት። ትምህርት ቤቶች በብቃት መኖር አለባቸው። ትምህርት ቤቶች ጥሩ መሆን አለባቸው። ትምህርት ቤቶች ሁለተኛ ቤት መሆን አለባቸው። በቴክኖሎጂ መሟላት አለባቸው። ምቹ መሆን አለባቸው። ስልጠናዎች መሰጠት አለባቸው። የመምህራን ስልጠና ሳይቀር ማቴሪያሉን እስከ መፈተሽ ድረስ፣ ከዩኒቨርሲቲዎች ጋር እስከ መነጋገር ድረስ፣ በካሪኩለም ጉዳይ ላይ ግብግብ እስከ መጥቀም ድረስ እሰራ ነበር ለተከታታይ 10 ዓመት ባህር ዳር ከተማ ላይ። ትምህርት ቤቶች ከሌሉን በስተቀር አገራችን ከድህነት አትወጣም። ሰዎች የሚሰሩት እዚህ ቦታ ላይ ነው፣ እቤትና ትምህርት ቤት ነው። ወይ ቤት ወይ ትምህርት ቤት ችግር ከገጠማቸው ሰዎች ከድህነት ራሳቸውን ማውጣት አይችሉም። ስለዚህ ትምህርት ቤቶቻችን ጥሩ አይደሉም፣ ይህን ልንቀበለው አይገባም፣ ማድረግ አለብን የሚል ጠንካራ ሙግት ነበረኝ። ይሄን አሁን የምነግራችሁን ችግር እስከማየው ድረስ ነገር ግን አንድ ቀን ይሄንን የሚያስነቅ ሌላ ችግር አየሁ። ቀኑን ሙሉ ሲሰራው የማታ ወደ ቤቴ እየነዳሁ እየሄድኩኝ መንገድ ላይ የአምስት ዓመት ልጅ አስቆመኝ። ብዙ ጊዜ በሚዲያ ላይ ተናግሬዋለሁ። ትምህርት ቤት አልገባሁም ብሎ ጠየቀኝ። ቀና ብዬ አየሁት ልጁን። አጠያየቁ፣ የፊቱ ላይ የነበረው ኤክስፔክቴሽን፣ ተስፋ ማድረጉ፣ ጥሩ ምላሽ እንደምሰጠው እኔን መጠበቁ ምንም የሚያፈናፍን አልነበረም የልጁ ሁኔታ። ስለዚህ አንተን የመሰለ ልጅ ማስተማር ግዴታዬ ነው። ነገ ጠዋት እንድትመጣ አልኩት። መጣ፣ ትምህርት ቤት ጀመረ። ነገሩ እንዳይረዝም ከእናቱ ጋር ተነጋገር፣ ትምህርት ቤት ጀመረ። ጥሩ የሚሰራ ልጅ ነው፣ ታታሪ ልጅ ነው፣ እጅግ በጣም በትምህርት የሚደሰት ልጅ ነው። አንድ ቀን መምህራኖች ሪፖርት አደረጉ። ይሄ ልጅ በትምህርቱ እየቀነሰ እንደነበረ ስናውቅ እየተከታተለ ነበር። በኋላ ግን ችግሩን ደረስንበት። ባዶ የምሳ ቃ ነው ይዞ የሚመጣው ትምህርት ቤት ውስጥ። ስለዚህም በትክክል እየተማረ አይደለም፣ ምን እናደርግ የሚል ለቢሮ ይዘው መጡ። ለእኔ ሪፖርት ተደረገ። እንደነገርኳችሁ እኔ ትኩረቴ ትምህርት ቤት ማስፋት ላይ ነው። እንደውም በዚያን ወቅት የነበረኝ አመለካከት ነው የፕራይቬት ስኩሎች የህዝብን ችግር አይፈቱ፣ አብዛኛው ህዝብ የሚማርባቸው የፐብሊክ ስኩሎቹ መቀየር አለባቸው። ስለዚህ እንዴት አድርገን እዚህ እኛ ጋር የሚሰራውን ሲስተም ወደዚያ እንዴት እንውሰደው? እኔ ራሴ ደሞዝ የሚከፍላቸው መምህራን በመንግስት ትምህርት ቤት ውስጥ የሚያስተምሩ አሁንም አሉ። በፍጹም የምግብ ጉዳይ ግን ችግር ይሆናል ብዬ አንድ ቀን አስቤ አላውቅም ነበር። የዚህ ልጅ ችግር ቆም ብዬ እንዳስብ አደረገኝ። እንዴት ሊሆን ይችላል? እንዴት አልነገረንም ይሄን ችግር? እንዴት አላወቅንም? የመጀመሪያ ያደረኩት ባለፈው ሳምንት ሚዲያ ላይ ትምህርት ቤቱን አስፈተሽኩኝ። እያንዳንዱ ተማሪ ምሳ ይዞ መምጣቱን አረጋግጡ። ምሳውን እቃውን እየከፈታችሁ የዛን ሁሉ ሺህ ተማሪ ምሳ እቃ እየከፈት ላይ እንደ ከእንቅልፉ እንደባነነ ሰው ነው እኔ ፐርሰናል የሆንኩት። በጣም ነው የደነገጥኩኝ። ቼክ ስናረግ ሌላ ተማሪ አላገኝም። ተመስገናል ለልጁ ምሳ እንዲሰጠው እዛው ድረስ እንዲመጣለት አደረግን። አነጋገርኩት ከይቅርታ ጋር፣ ያንተ ችግር አይደለም የእኛ ችግር ነው። አንተ ጎበዝ ልጅ ነህ፣ ራስህን ትምህርት ቤት አስገብታል። ከዚህ በላይ ከአንተ የሚጠበቅ ነገር የለም። በምንም ተአምር ግን አንተ አትራብም። ሁለተኛ የሚቸግርህ ነገር ካለ እኛ አለን። የእኛ ኃላፊነት ነው፣ ለእኛ መጥተህ መንገር አለብን። ይሄ የእኛ ችግር ነው፣ ያንተ ችግር አይደለም። እየተማረ ነው፣ ጎበዝ ልጅ ነው፣ ተስፋ የምናደርገው ልጅ ነው አሁንም። ከዛ በኋላ ግን መተኛት አልተቻለም።
በሙሉ መጀመሪያ የባህር ዳርን ከተማ ትምህርት ቤት እኔው ራሴ በግል ይሄድኩ ጠየቅኩኝ። የሚራቡ ልጆች አሉ እዚህ ትምህርት ቤት ውስጥ? አንዳንዶቹ ደግሞ ከት ብለው ይስቃሉ። በሙሉ ነዋ፣ መምረጥ እንኳን አንችልም። እነዚያ ሁሉ ትምህርት ቤቶች። ስለዚህ ስንጠይቅ፣ ከዛም ደግሞ ዳታ ሰብስበን ጠይቅ፣ አገር እስኪ ክልሉን ቼክ እና ክልሉ በጣም በርካታ፣ እስኪ ከተማ ይሆን የችግር ያለው ወይስ ገጠርም አለ? ገጠርም አለ። ምግብ የለም ለልጆች፣ ምግብ ሩቅ ነው በጣም። የትምህርት ሚኒስቴርን ዳታዎች እንደገና መፈልፈል ጀመር ስናይ ድሮፕ አውት ሬት ከአራት ዓመት በፊት ነው ብዙዎቹ ልጆች የሚያቋርጡት። አራተኛ ክፍል ሳይጨርሱ ነው ብዙዎቹ የሚያቋርጡት ትምህርት ቤት። ቁጥሮቹ ተቀምጠዋል፣ ምክንያቱ አልተገለጸም። ቁጥሩ ምንም አያደርግም፣ ምክንያቱን ማወቅ አለብን። ሮጥን፣ ብዙ ሰዎችን አገኘን። የአማራ ክልል ፕሬዚደንት እና ካቢኔ ስብሰባ እንፈልጋለን አልናቸው ከእናንተ ጋር መሟገት እንፈልጋለን። እሺ ያሉ። ፓወርፖይንት ፕሬዘንቴሽን፣ በመጀመሪያ የዚህ ልጅ ታሪክ ማውራት ሲጀምር አንዳንዶቹ ማልቀስ ጀመሩ። ወደ 30 የሚሆኑ የካቢኔ አባላት ፊት፣ ከእናንተ መካከል ረሃብን አይቶ ማያውቃለን? አይ ቲንክ 28ቱ ነው ተርበን ያደግነዋል። እናንተ ተረባችሁ ካደጋችሁ እንዴት ምግብን አጀንዳ አላደረጋችሁትም? በምን ምክንያት ነው ይሄ ሁሉ ልጅ የሚራበው? ለማስረዳት ተሞከረ። ወይዘሮ ፍሬ እንግዲህ ነገሩ እንዲህ ነው፣ ችግሩ ሰፊ ነው፣ ሌሊትና ቀን እየሰራን ነው። የግብርና ሚኒስቴር፣ የግብርና ቢሮ፣ የአግሪካልቸር ትራንስፎርሜሽን ኤጀንሲ፣ የአግሪካልቸር ኤክስቴንሽን፣ ይሄ ሁሉ የአግሪካልቸር ምናምን፣ የWFP ፕሮግራም፣ የኤንጂኦ፣ ይሄ ሁሉ ተደምሮ የነዚህን ልጆች የምግብ ጥያቄ አይመልስም። ስለዚህ ቆመን መነጋገር አለብን። ኖርማል አይደለም፣ ኦኬ አይደለም፣ የምንታገሰው ችግር አይደለም። ከዛ በላይ ልጆቹ ካልበሉ እና ካልተማሩ ይህ ሀገር ከድህነት መውጣት አይችልም። ስለዚህ ምን አይነት ህልም ነው የምናወራው? ከማን ጋር ነን? ግብርና ምንድን ነው ተልእኮ? ግብርና ሚኒስቴር ተልእኮ ምን? ግብርናን ማዘመን ተልእኮ ሊሆን አይችልም። በነፍስ ወከፍ እያንዳንዱ ልጅ በሰባት ዓመት ውስጥ ወተት መጠጣት አለበት የሚለውን ተልእኮ ልቀበለው እችላለሁ። ግብርናን ማዘመን ግን እንደ ተልእኮ ልቀበለው? ግቡ ምንድን ነው? የግብርና ቢሮ ለእያንዳንዱ አርሶ አደር አንዳንድ የወተት ላም ሰጥቶ ነበር፣ የቤተሰቡን የነፍስ ወከፍ ገቢ ለማሳደግ። ከሶስት ዓመት በኋላ እንደገና ሄደው ቼክ ሲያደርጉ ላሟ ተሽጣ አረቄ ተጠጥቶበታል ገንዘቡ። ስለዚህ ልጆቹን እንዴት አድርገን ነው የምንታደጋቸው? እኛ ልጆቹ ላይ ነው ትኩረት ማድረግ ያለብን። የአንድ ጀኔሬሽን ርብርብ 15 ዓመት ብንረባረብ እኮ እነዚህ ልጆች ነጥቀን አወጣናቸው እኮ ማለት ነው። ድህነት አዙሪት ቀለበት ነው። እነዚህ ልጆች ራሳቸውን መርዳት አይችሉ። አይናችን እያየ እየጠፉ ነው። ልጅ ሳይበላ ስለ ትምህርት ማውራት እችላለሁ እንዴ? ስለ ምኑ ልከራከር? ስለ ጠረጴዛ ልከራከር? ስለ መጽሐፍ ልከራከር? ስለ ህንፃ ልከራከር? ስለ ምን ልከራከር? ምግብ ያልበሉ ልጆችን ይዤ ይሄ ሊሆን አይችልም። ክርክራችን ይሄ ነበረ፣ ሙግታችን። በዚህ ነው የጀመርነው የኢትዮጵያ ስኩል ሚል ኢኒሼቲቭ። ልክ ነው አሉ። ሀሳቡ ጥሩ ነው፣ አሳማኝ ነው፣ ተሞግተናል፣ ትክክለኛ አርጊመንት ነው። ግን የሚሰራ ነገር አሳዩ። እንዴት ነው የሚሰራ? ምን ማድረግ እንችላለን እንደ ሀገር? ለዚህ ነው የኢትዮጵያ ስኩል ሚል ኢኒሼቲቭ የተቋቋመው። ድርጅቱን አቋቋምን። ድርጅቱን ስናቋቁም ኢትዮጵያ ውስጥ ምግብ ሳይበሉ የሚማሩ ልጆች እንዳይኖሩ ነው። እኛ ሁሉ ቦታ ላይ ፕሮጀክት መጀመር አንችልም። ነገር ግን አስተሳሰብ እንዲሆን፣ ሲስተም እንዲሆን፣ ህግ እንዲሆን፣ መብት እንዲሆን ነው እየታገልን ያለ ነው። ብዙዎቻችሁ እዚህ ውስጥ የምግብ ፕሮግራም ሲባል የህፃናት የምግብ ፕሮግራም ብዙ ጉዳዮችን አብረን አነሳን። ወደኋላ ሄደን መንግስት ሲመሰረት የተነሱባቸውን ዶክመንቶች ሁሉ አገላበጥ፣ ከነሱ ጋር ለመግባባት እነሱ የሚያወሩትን ቋንቋ ለማውራት
ብለን ኪወርዶች አገኘን። ፍትሃዊ የሀብት ክፍፍል፣ እኩልነት፣ የምግብ መብት ምን ማለት ነው? ምን ማለት ነው? ፍትሃዊ የሀብት ክፍፍል ምን ማለት ነው? ምንድን ነው የምንከፋፈለው? እንዴት ነው የምንከፋፈለው? ማን ነው ከፍሎ የሚሰጠኝ? ለማን ነው ከፍዬ የሚሰጠው? ምኑ ነው የሚከፈለው? ግልጽ መሆን አለበት ኮንሰፕት። እያንዳንዱ ቃል ጀርባ ትልልቅ ጽንሰ ሐሳቦች አሉ። እንዲሁም እንላቸው ነገሮች አይደሉም። ፍትሃዊ የሀብት ክፍፍል ማለት ትክክለኛ ጽንሰ ሐሳቡ የአባት ቤት ሲዘረፍ አብረ ዝረፍ አይደለም ጽንሰ ሐሳቡ፣ ወይም እኔ ተረኛ ነኝ ማለት አይደለም። የተረኛነት ጉዳይ አይደለም፣ የኮታ ጉዳይ አይደለም። ሐሳቡ እሱ አይደለም። ጽንሰ ሐሳቡ ፍትሃዊ የሀብት ክፍፍል ማለት የሁሉ ሰው ደህንነት እንዲረጋገጥ ማለት ነው። የሁሉ ሰው ደህንነት፣ ምክንያቱም የአንዱ ድሃ መሆን የሌላው ድሃ መሆን ስለሆነ ነው። በግሎባል አጀንዳዎች ውስጥ ኢንቫይሮንመንታል ፕሮቴክሽን ናምበር ዋን አጀንዳ ነው። የአካባቢ ደህንነት፣ የአየር ንብረት ደህንነት። ለምን? የጋራ ጉዳይ ስለሆነ። ቻይና ውስጥ የሚሰራው የአየር ብክለት አሜሪካን ይበክላል። አውሮፓ ውስጥ የሚሰራው የአየር ብክለት አፍሪካን ይበክላል። አፍሪካ ላይ የአሲድ ዝናብ ሊዘንብ ይችላል፣ አውሮፓ ካልተጠነቀቀ ላየሩ ማለት ነው። ምክንያቱም ፕላኔቱን ተካፍለን ነው የምንኖረው፣ አብረን ነው የምንኖርበት። ሌላ ፕላኔት የለንም። አፍሪካ በአንድ ፕላኔት ውስጥ ነው ያለችው። ዓለም ፋንክሽን የሚያደርገው በአንድ ፕላኔት ውስጥ ነው። ስለዚህም ነው የአየር ንብረት የጋራ ጉዳይ የሆነው። ኢትዮጵያ ውስጥ የሚደረገው ነገር ኬንያን ይነካል፣ አስመራን ይነካል፣ ጎረቤት ሀገሮችን በሙሉ ይነካል። ጎረቤት ሀገሮች ላይ የሚደረገው ነገር እኛን ይነካል። ፍትሃዊ የሀብት ክፍፍልን ስናመጣው አማራ ክልል ተራበ ማለት እጅግ በጣም ከባድ ችግር በሀገሪቷ ላይ ይመጣል ማለት ነው። ሀገራችን ብዙ አምራች ኃይል ታጣለች ማለት ነው። የትግራይ ልጆች እንዲራቡ አልፈልግም። አገሬ ሳይንቲስቶችን ትራባለች፣ ወደፊት ሰዎች እንራባለን። የኦሮሚያ ልጆች እንዲራቡ አልፈልግም። ስራ ፈጣሪ ልጆች እራባለሁ፣ ስሸመግል የሚያግዘኝ አጣለሁ። ማረፍ አንችልም፣ አገር ማረፍ አትችልም። የሶማሌና አፋር ልጆች እንዲራቡ አልፈልግም፣ ምክንያቱም የቴክኖሎጂ ጂኒየሶች እንራባለን፣ በኋላ አናገኛቸውም፣ አይኖሩንም፣ ጥገኞች ይሆናሉ። ማረፍ አንችልም። ለዚህ ነው የምግብ ፕሮግራም የችግረኞች መርጃ አይደለም፣ የሁሉም ልጆች መብት ነው መሆን ያለበት የምንለው። ሀሳቡ ይሄ ነው። እኩልነት ከፖለቲሽያንስ ጋር ተሟግተናል። የብሔረሰቦች እኩልነት በጣም ጥሩ፣ በጣም ጥሩ፣ ጥሩ ነው። ህገ መንግስቱ እኩል ናችሁ ብሏል። ወንደርፉል። ሁላችንም እኩል መሆን እንፈልግ። ምን ማለት ነው? ምን ማለት ነው? ማን ነው እኔን እኩል የሚያደርገኝ? ሀሳቦችን ቻለንጅ ማድረግ ጥሩ ነው፣ መጠየቅም ጥሩ ነው፣ ሊገባን ስለሚያስፈልግ ማለት ነው። ስለዚህ እኩልነት መቼ ነው የሚረጋገጠው? ለሰው ልጅ መቼ ነው እኔ እኩል ለመሆንም እኩል ላለመሆንም ህይወቴ ዲፋይን የሚደረገው መቼ ነው? እንዲያውም ሳይንስ የሚለው ሳልወለድ እናቴ ማህፀን ውስጥ እያለሁ እናቴ እኔ ነፍሰ ጡር እያለች የሚገባውን ምግብ ካልበላች የእኔ ብሬን ይጎዳል፣ ስለዚህም ተወልጄ በትክክለኛው መንገድ ተምሬ ውጤታማ መሆን አልችልም፣ ስለዚህም ምንም ያህል ህገ መንግስቱ ሺ ጊዜ እኩል ነች ቢለኝ በኢኮኖሚ እኩል መሆን አልችልም፣ በትምህርት እኩል መሆን፣ በምንም ነገር እኩል መሆን አልችልም። ለድህነት ተወስኜ ነው የምወለደው። የሰቆጣ ዴክለሬሽን ሀሳቡ ይሄ ነው። በ15 ዓመት ውስጥ በምግብ የሚጎዱ ልጆች እንዳይኖሩ ዜሮ ማድረግ ነው ዴክለሬሽኑ፣ ቅድም የተነሳ ማለት ነው። ስለዚህ ኢትዮጵያ ለተወለዱትም ላልተወለዱትም ልጆች የምግብ ፕሮግራም ያስፈልጋታል። የፖፕሌሽን ግሮዝ አሁን ቀንሷል፣ 2.5 ነው። እንደሚወለዱ እናውቃለን ልጆች። ምግብና ትምህርት ቤት ልጆቹ ሳይወለዱ ነው መታቀድ ያለበት፣ ከተወለዱ በኋላ አይደለም። አሁን እኮ ምንነታረከው ለተወለዱት ልጆች ነው። ማስተማሪያተን ደግሞ ትምህርት ቤቱን ስንሰራው የሚበላ ምግብ የለም፣ ይቀራሉ። መሬት ሰፊ መሬት አላቸው ትምህርት ቤቶች። ስለዚህ ጥያቄውን ወደ ራሳችን ነው የምንመልሰው።
አላበቀል ያረ መሬት ቢሆን ዝናብ የማይዘንብበት ሀገር ቢሆን ተፈጥሮ ማልተባበረንም ስለዚህ ህልመና ብንሄድ እንደው ሊሆን ይችላል። መመለስ ያለበት መመለስ የሚችል ትልቅ ጥያቄ ነው የህፃናት የምግብ ፕሮግራም። ከድህነት ለመውጣት ቅርብ እንኳን አይደለንም። ይቅርታ ከይቅርታ ጋር ነው የምነግራችሁ፣ ቅርብ እንኳን አይደለንም። አንወጣ 46% ልጆቻችን በምግብ የተጎዱ ይዘን አንወጣ። ብዙ ጊዜ ይፈጅብናል ከዚህ በኋላ። እሱ ብቻ አይደለም፣ ማህበራዊ ቀውስ ውስጥ እንገባለን። ራሳቸውን የማይችሉ ልጆች ሌላውን ሰው በሰላም ማኖር ይችላሉ። ኳሊቲ ላይፍ ህይወት፣ ጥሩ ህይወት የምንለውን መኖር አንችልም። ስለዚህ አንዳንድ ጊዜ እኔ እከራከራለሁ፣ ምናልባት ጥሩ ህይወት ላይ አልተስማማንም ወይ እንደ ሀገር። መቼ ተስማማን? የትኛው ነው ጥሩ ህይወት? ለኢትዮጵያውያን ጥሩ ህይወት የምንለው የቱን ነው? ልጆቻችን በሰላም ሲያድጉ፣ መንገዶች ሰላማዊ ሲሆኑ፣ ትምህርት ቤቶቻችን እንደው ፎይ የምንልባቸው፣ አንድ ነገር ላይ መስማማት አለብን። ይሄን የማወራው ነገር ህልም ብቻ አይደለም፣ ሳይንስም ነው። ሳይንስ ነው የሚያስገድደን። የሰው ልጅ ከድህነት ራሱን የሚያወጣው ራሱ ነው፣ ማንም አያወጣው። ራሱ ግን እንዲወጣ ከልጅነቱ እነዚህ ነገሮች መሟላት አለባቸው። ማን ያሟላው? አንድ የካቢኔ አባል ብዙ ክልሎች እየሄድን ካቢኔዎችና ፕሬዚደንቶች እንደምናገኘው፣ ለዚህ ሁሉ ልጅ እኮ ኃላፊነቱን የሚወስደው ወላጆች ናቸው፣ ይህን መንግስት ሊሰራ አይችልም የሚል ቀጥተኛ እንትን መልስ ሰጠኝ። ኖ ቤተሰብ ብቻ ኃላፊነት የለበትም፣ ይመለከተኛል፣ በዛ ልጅ ህይወት ላይ ያገባኛል አልኩት። ምክንያቱም የዚህ ልጅ ደህና አለመሆን እኔንም አፌክት ስለሚያደርገኝ ለቤተሰብ ብቻ አልተወውም። ይሄንን በተለይ እንደ መንግስት ደግሞ ለቤተሰብ ብቻ ልትተውት አይገባም። ቢያንስ መንገዱን ማሳየት አለባችሁ። ቢያንስ አስተሳሰቡ ልጆቹ የእኔ ናቸው የሚል አስተሳሰብ ግን መኖር አለበት። የዜግነት ክብር የሚጀምረው ከዚህ ነው። ዜጎች የሚከበሩት አድገው ትልቅ ሆነው አንቱ ሲባሉ፣ ዶክተር ሲሆኑ፣ ሳይንቲስት ሲሆኑ ብቻ አይደለም። ዜግነት ክብር ማለት የተወለደ ልጅ ከዕለት ከተወለደበት ቀን ጀምሮ ሀብት ላይ መወለድ አለበት። ብዙ ነገር ላይኖረው ይችላል። በባዶ እግሩ እየሄደ ሊማር ይችላል። የልደት ስጦታ ላይ ያገኝ ይችላል። መጫወቻ ላይ ይገዛለት ይችላል። አንድ ልጅ ምግብ ግን ሊያጣ አይገባም። እንደ ሀገር እንደ ሀገር ተስማምተን የህፃናትን ረሃብ ማየት አንፈልግም የምንልበት ሌላው ትልቁ ምክንያት የ1977 ረሃብ ነው። በሀገራችን ትልቅ ጠባሳ ጥሎ የሄደ ኢንሲደንት። እኛ ገና ተማሪዎች እያለን ደርሰ ብዙዎቻችሁ ወጣቶች ስለሆናችሁ በወቅቱ ላ ጉግል አድርጋችሁ የ1977 ረሃብ አንብቡት፣ ቪዲዮውንም ተመልክቱት እንዴት አሰቃቂ እንደሆነ። የቢቢሲው ጋዜጠኛ ኮረም ተራራ ላይ ሆኖ የዘገበውን ዘገባ እንድታዩት አደራላለሁ። እዛ ላይ ያጣናቸው ሰዎች ወደ 1 ሚሊዮን የሚሆኑ ዜጎች ናቸው። በብዛት ህፃናት ናቸው የሞቱት። ከዋግምራ ወደ ከሰቆጣ ወደ ኮረም እርዳታ ፍለጋ ሲሄዱ መንገድ ላይ ነው ያለቁት። ረሃቡ ነው የገደላቸው። ደርግ የሚያከፋፍለውን እርዳታ ለመውሰድ አቅቷቸው ረሃቡ ከባድ ስለነበረ እርዳታውን እንኳን መውሰድ አይችሉም ነበር። ስቶር ላይ በነፃ የሚሰጠውን እርዳታ ሄደው መውሰድ አይችሉም ነበር። መንገድ ላይ ይሞቱ ነበር። ያን ያህል የከፋ ነገር አገራችን ከረሃብ ጋር በተያያዘ አስተናግዳለች። እንዴት ረሃብን አገራችን በቀላሉ ታየዋለች? ምን ማለት ነው ይሄ? እንዴት ይዘነጋል ይሄ? ደቡብ ላይ የዛሬ 3 ዓመት ከ77ቱ የከፋ ድርቅ እንደነበረ ሁላችሁም ዘግባችሁታል፣ ታስታውሳላችሁ። በየ10 ዓመቱ የሚመጣ ኤፒደሚ ነው ኢትዮጵያ የምታስተናግደው። በየ10 ዓመቱ ድርቅ እንዳለ እናውቃለን፣ ግን ተዘጋጅተን አንጠብቀው። ደቡብ ላይ ህፃናት ሊያልቁ ሲሉ ደርሰናል። አለታ ወንዶ ጎርዶባ የሚባል ቀበሌ ላይ የወተት የዴሪ ፋርም ፕሮጀክቶች ነው በየቦታው 5 ክልሎች ላይ እየሰራ ነው። ወተት እንዲጠጡ ቢያንስ
ወተት ፕሮግራም ልንጀምር ስንሄድ ግን የወተት ፕሮግራሙ እስኪደርስ ሊሞቱ የደረሱ ልጆች ባይኔ ያየሁኝ። ለኮሚሽነሩ ቀጥታ ስልክ ደውልኩ። የእኛ ዴሪ ፋርም እስኪደርስ ልጆቹ አይቆዩ፣ እባክህን። ቦታው ተነገረ። ቀጥታ ስልኩን እንደዘጋ ቲም ተላከ። ሪፖርት ያልተደረገ ረሃብ ነው ለካ ያየ ነው። እኛ እርዳታ ደረሰላቸው። እርዳታው እስኪደርስ ሶስት ልጆች ሞቱ። ቤት ተከራይተን የማገገሚያ ክፍል ተከራይቶ ልጆቹ ወተት እየተጋቱ መጠጣት ስለማይችሉ የሰባት ዓመት ልጆች እንደ አራስ ልጅ በቅፍ እየመጡ ፍራሽ ተደርድሮ የአራት መቶ ልጆችን ህይወት መታደግ ቻሉ። ከቤት ስንገባ እያለቀስን ነው የምንገባው። ምኑ ነው ያቃተ? ምንድን ነው ችግሩ? እንስሳት ይረባሉ፣ መሬታችን እህል አብቃይ ናት። ምንድን ነው የሆን ነው? ስለዚህ አጀንዳ አገራዊ አጀንዳ መሆን ስላለበት ነው ጂቲፒ 2 ውስጥ እንዲገባ ኮንሰፕት ኖቱን የጻፍነው እኛ ነን። ብዙ ትግል ነበረ። የምግብ ፕሮግራም ውድ ነው፣ ገንዘብ ያስወጣል። መንግስት ሌላ ፕራዮሪቲዎች አሉት፣ የጀመራቸው መጨረስ አለበት። እኛ ደግሞ ኖ ከሰው ሊቀድም የሚችል ነገር ልታመጡ አትችሉ። እናንተ ግን እዚህ ውስጥ ትልቅ ሚና ልትጫወቱ ትችላላችሁ። አሁንም ትግል ውስጥ ነው ያለ ነው፣ በየጊዜው እየተፋለምን ነው። ሀገራችን ከድህነት እንድትወጣ ከሆነ የሚራቡ ልጆች አናይም የሚል ህብረተሰብ መነሳት አለበት። ከዛ በኋላ ልጆች ሁሉ ምግብ እየበሉ የሚማሩባቸው ትምህርት ቤቶች ደግሞ ከተወለዱ በኋላ ሳይሆን ሳይወለዱ የሚሰሩ ትምህርት ቤት። እዚህ አካባቢ ይህን ያህል ልጆች እንጠብቃለን ይታወቃል አይደለም እንዴ? እናውቃለን እኮ የሚወለዱትን ልጆች። ለምን አስቀድመን አናቅድም? ለምን አስቀድመን አንዘጋጅም? ምንድን ነው የቸገረን? የሰው ኃይል ሞልቷል። የተማረ የሰው ኃይል አለን። ለምን የስቴት እርሻዎች በአራቱ የሀገሪቷ ማዕዘን ለምን አናቋቁምም? ምንድን ነው ምኑ ነው ልጆቻችንን የሚያስርበው? እስካሁን መልስ የለንም። ስለዚህ እኛ ሲስተሙንም በማሳየት ችግሩ እውቅና እንዲያገኝ አጀንዳ በማስደረግ ግንዛቤ በመፍጠር በመሞገት ህግ እንዲሆን ነው እየሰራን ያለ ነው። እናንተም እዚህ ውስጥ ትልቅ ተዋናይ ትሆናላችሁ የሚል ትልቅ ተስፋ አለ። እንግዲህ ከ1977 በኋላ ኢትዮጵያ ረሃብን ኤክስፒሪየንስ ካደረገች በኋላ በእርግጥ የግብርና ሴክተሩ ትልቅ ትኩረት ተሰጥቶት እንደሚሰራ ብናውቅም መፍትሄ ግን አልሰጠንም። እጅግ በጣም ትልቅ ትኩረት፣ በጣም ትልቅ በጀት የሚደረግ መስሪያ ቤት እንደሆነ እናውቃለን። መፍትሄው ግን ሩቅ ነው። አሁንም ይሄንን ማገናኘት ነው አሁን የሚያስፈልገው። ስለዚህ ኢትዮጵያ ትልቅ ፍላግሺፕ የምታደርገው የምግብ ፕሮግራም ያስፈልጋታል። እንዲያውም የምግብ ተሟጋቾች ሁሉ መውጣት አለባቸው። ለምን? በምግብ የተጎዳች ሀገር ናት። ዲክሽነሪ ውስጥ የረሃብ ምሳሌ ሆና የተጠቀሰች ሀገር ናት። ሁሉም ሀገሮች ቪዥን ዴቨሎፕ ሲያደርጉ፣ ሀገሮች አጀንዳ ሴት ሲያደርጉ ዋነኛ ከሚሉት ችግር ነው የሚነሱት። ዋነኛ ችግር ማለት አብዛኛውን ሰው የሚያጠቃ ችግር፣ ለረዥም ጊዜ የቆየ ችግር፣ መታወቂያ የሆነ ችግር ነው። ይህንን ችግር ለመቅረፍ ኢትዮጵያ ምግብን ትልቅ አጀንዳዋ ልታደርግ ይገባል። አጀንዳዋ ብቻ ሳይሆን ፖለቲካዋም ልታደርግ ይገባል የሚል ጠንካራ እምነት አለኝ። ስለዚህ በዚህ በሚደረገው በማንኛውም ፍሮንት ላይን ትግል ውስጥ የሚዲያ አካላት፣ በተለይም ደግሞ ሚዲያ ላይ ያላችሁ ሴቶች እጅግ በጣም ከእናንተ ብዙ ይጠበቃል። ምግብና ልጆች ሁለቱ እነዚህ ሁለቱ ማህበራዊ ጉዳዮች በዋናነት የሴቶች ኃላፊነቶች ስለሆኑ ነው። በአንድ ወቅት የአማራ ክልል ነጋዴ ሴቶች ማህበር ፕሬዚደንት እያለሁኝ ሴቶችን አደራጅተን ስራ እንዲሰሩ እናደርግ ነበር። ስራ በሚሰሩበት ወቅት ወደ 40 የሚሆኑ ሴቶች ዩኒቨርሲቲ የምግብ አቅርቦት ስራ ይሰጣቸው። ይህን አቅርቦት ስራ ሲሰሩ በጣም ሌሊትና ቀን እየሰሩ በነበረበት ሰዓት በርካታ ችግር ይገጥማቸዋል። ከነጋዴዎች ሳቦታጅ ያደርጓቸዋል፣ ያስፈራሯቸዋል። የእኛን ስራ ነው የወሰዳችሁ፣ እንደበድባችኋል፣ እንደዚህ እሱን ሁሉ እያገዝናቸው እያስጣል እየሰሩ እያለ አንድ ቀን ስልክ ይደወልልኛል። እኔ ወይዘሮ ፍሬ አቤት፣ የማህበሩ ፕሬዚደንት ነዎት? አዎ ነኝ።
ልናገኘው ተንፈልጋለን እነማን ናችሁ እናንተስ ባሎች ነን አለኝ የማን ባሎች የነዚህ ሴቶች ባሎች ነን ስንት ናችሁ አንድ 40 እንሆናለን አለኝ አአ 40 ሰው ጋር መነጋገር አልችልም አንድ 4 5 ምረጡና እንነጋገር አልኳቸው መጡ በጣም ተቆጥተዋል በጣም ተናደዋል ማህበሩ በተሰመበት ነው እንደሚፈልገው ምንድነው አላማችሁ በጣም ስለተናደዱ አረጋጋሁኝ ምን ሆናችሁ ነው አልኳቸው ይሄን ስራ ከጀመሩ ወዲህ ሚስቶቻችን ልጆቻችን ራብ ነው የሚያድሩት ምግብ አይሰራም እኛም በራብ ሞትን እቤቱ ባዶ ነው ወና ነው እንግዳ እንኳን መቀበል አንችል ሲፈልጉ ያመሻሉ ሲፈልጉ ያድራሉ በጣም ስለተቸገረን ችግር ከመፈጠሩ በፊት ነው እስኪንን ገራት ብለን የመጣነው ልክ ሁኔታቸው ሳይ ራሴን ማስተካከል ነበርብኝና ጥያቄያቸው ጀኑን ነው ምንም ችግር የለውም ለሁለቱ ስራዎች የሰለጠኑ ሰዎች አይደሉም እናታቸው ስታሳድጋቸው የእናትነት እንክብካቤ አግኝተዋል ሚስት ሲያገቡ ደግሞ ሁለተኛ እናት ነው ያገኙት እንጂ ሌላ ነገር አይደለም ስለዚህ ከነሱ ስለዚህ እነሱን መኮንን አልቻልኩም አሳዘኑኝ እጅግ በጣም አሳዘነኝ ይቅርታ በጣም ይቅርታ አልኳቸው በጣም ይቅርታ እኔ አልሰማሁም በፍጹም ይሄ ችግር ይቀረፋል ለኔ እድል ስጡኝ ችግር እንዳትፈጥሩ ቤታችሁ ውስጥ አልኳቸው ተረጋጉና አንቺን ስለምናምንሽ ብለው የሁለት ሳምንት ጊዜ ሰጥተውኝ ሄዱ ሁለት ሳምንት ውስጥ እነዚህ ሴቶች አሳምኜ ሰላም መፈጠር ነበረበት ነገሩን ለማሳጠር ስብሰባ ጠራው አስቸኳይ ስብሰባ ሴቶቹ በጣም ቢዚ ስለነበሩ ስብሰባውን ተቃወሙ እንዴት በዚህ ሰዓት ስብሰባ እንጠራለን ኦ ኖ ኖ ኖ ከስራችሁ የበለጠ ከባድ ችግር መጥቷል መነጋገር አለብን መጡ ተናደዋል ሴቶቹ ደግሞ እንደገና አላወቁም ለምን ተጠሩ ከገበያ መሃል እየተጎተቱ ነው የመጡት ላበላቡ ነው ምን ነገር ተፈጥሮ ነው አሉ ኦኬ ተረጋጉ አጭር ነው ባሎቻችሁ ማህበሩ ጽፈት ቤት መጣው ነበር ገና ተናግሬ አልጨረስኩም ቤቱ ተቃጠለ ተናደዱ ሴቶች መጡ ኮምፕሌን አርገዋል ቤታችሁን ትታችኋል ስራ አብዝታችኋል ልጆቹን አትንከባከቡም ምግብ አትሰሩም ተናደውባችኋል ስለዚህ መፍትሄ የሚያስፈልገው ትልቅ ችግር ነው ይዘው የመጡት መነጋገር አለብን ከዛ አንዲት ወጣት ሙስሊም ነች በጣም ጉልት ገበያ ነበር የምትሸጠው አሁን ያው 5 ሺህ ብር በየሳምንቱ ስለሚያገኙ አካውንት ከፍተዋል ገንዘብም ያገኙ ነው ኢምፓወርድ ሆነዋል እጃ ወጣችና ልናገር አለች ተነሳች እኔ ታውቃላችሁ ባላለኝ ባሌ የበረንዳ ነጋዴ ነው ብዙ አመት ሲነግድ አንድም ቀን ምን ያህል ገንዘብ እንደሚያገኝ ስጠይቀው ነግሮኝ አያውቅም እኔ አሁን በየሳምንቱ ማገኘውን ገንዘብ ሲጠይቀኝ አልነግርህም አልኩት በዚህ ነው የተጣላነው አለች እድሜ ለማህበሬ እንጂ ከዚህ በኋላማ ተመልሼ ባርነት ውስጥ አልገባም ስትል ጨብ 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 በሙሉ ሴቶች ልክ ነው አሉ እሺ ሌላ ስስል እንደዚሁ እየተነሱ ልክ ነው እኛ ገንዘብ ስላገኘን በሽቀው ነው አሁን እንደዚህ የሚያደርጉ ወደ ኋላ እንመለስ ልክ ነው ኦ ተጨበጨበ ሁሉም ተስማሙ እሺ አልኩኝ ስለዚህ መነጋገር አትፈልጉም ከነሱ ጋር ዘን አንፈልግም ስራችን ነው የምንሰራው ምንም አያመጡም ቢያመጡም ምንም ችግር የለውም አሉ እሺ አቋማችሁ ይሄ ከሆነ እንግዲያው ማህበሩ እርምጃ ይወስዳል እናንተ ላይ ሰላማዊ ኑሮ እንዲመራ አገራችን እንዲመቻት ነው እንጂ እንደዚህ አይነት ነገር አለ ስለዚህ ሆና ቃቋማችሁን አሳወቃችሁ ደብዳቤ ጽፋለሁ አልኩኝ ለዩኒቨርሲቲውና ኮንትራቱን አሰርዘዋለሁ አልኳቸው ምክንያቱም ትልቅ ችግር ላይ ነው ያለነው ደነገጡ ትልቅ ሴት በመካከላቸው ተነስተና አይ ትንሽ ስሜታዊ ሆነናል መሰለኝ ስለዚህ ሁላችንም እናስተውጥሩ ነው ብንመካከር ነው ይሻለው ሲሉ ቅቤ ነጋዴ ናቸው ትልቅ ሴት ይበታቸው ረገባሉና እሺ እንነጋገር ተባለ ከዛ ባጭሩ መፍትሄ ተሰጠው በመጨረሻ ከብዙ ውይይት በኋላ ባሎቻቸው ጠርተው ፓርክ ላይ ትልቅ ብፌ ግብዣ ተዘጋጅቶ 40ዎቹም ባሎች መጥተው ንግግር ተደርጎ ይቅርታ ጠይቀው ሚስቶቻቸውንም እነሱም ባሎቻቸውን ይቅርታ ጠይቀው አገር ሰላም ሆኖ ከዛ በኋላ የሌሊቱ ሽፍት ባሎቻቸው እየሰሩላቸው እጅግ በጣም ብዙ ገንዘብ ይዘው ነው የተለያዩት እነዛ ሴቶች ትልቅ ህንፃ ገንብተዋል አብረው በአንዳንድ ልጆች የሴቶች አጀንዳዎች መሆናቸውን ማስተዋል እንችላለን ቤት ውስጥ ትልቅ ኃላፊነቶች የነሱ ስለሆነ ነው ይሄንን ሁሉ ካልኩ እንግዲህ በእናንተ ሚዲያ በእናንተ ባላችሁ ሁሉ ተጠቅማችሁ
አገራችን ረሃብን እንዳትታገስ መፍትሄ ልንሰጠው የሚገባ መፍትሄ ልንሰጠው የሚንችለው ችግር ግን በጣም ትልቅ ችግር መሆኑን ተገንዝባችሁ እየቦተቦታችሁ ውሳኔ ሰጪዎችን እረፍት በመሳጣት እውቀቶችን በመጨመር የሌሎችን አገሮች ተሞክሮ በማምጣት አገራችንን ከረሃብ እንድትታደጉ ህፃናትን የሚራቡ ልጆች እንዳይኖሩ ከእኛ ጋር በጋራ እንድትሰሩ ጥሪ ያቀርባለሁ። ልጆች ባሉበት ሁሉ ምግብ ይኖር። አመሰግናለሁ።